ጤና ይስጥልኝ ስሜ ሰላማዊት ገብረ አምላክ ነው። ከእንግሊዘኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። ዛሬ የምንቀጥለው ስለ ፕሮፌሽናል ሳይንቲፊክ ኤንድ ቴክኖሎጂ እና ፕሮፌሽናል ስናስብ ምን አይነት ስታንዳርድ አለው ብለን የምንጀምረው የፕሮፌሽናል ስታንዳርድ ምን ይጨምራል ምን ያክፋል የሚለውን ጋራ ወደዛ ገባ ብለን ትንሽ እናያለን። ከዚህ ቪዲዮ ጋር አብሮ የሚሄዱ አሉ የተለያዩ መጽሐፎች እነዚህ የምናስተዋውቃቸው መጽሐፎች ነው። የመጀመሪያ how to start an employment placement agency business ማለት የራሳቸውን ቢዝነስ የስራውንና ስራ ፈላጊውን እንዴት አድርገው እንደሚያገናኙ እሱ ላይ ቆመ ስራዎች ናቸውና እነሱ አይነት ቢዝነሶች ኮንትራክሽን ናቸው ኤጀንሲ ናቸው። እነሱን የሚያስተዋውቅ ነው። ምን አይነት መንገዶች አሉ ምን ያስፈልጋል ኦፊስ ያስፈልጋል ሎኬሽን ያስፈልጋል ምንም እሱን ምን በምን ሀብለን እንጀምራለን የሚለውን እሱን አይነት ቢዝነስ ከፈለገ ሰው መጀመር እሱን ከሱ የሚያስተዋውቅ ነው። እነዚህ 16ቱ የጀመርነባቸው የፕሮፌሽናል ኢንዱስትሪ የሚሉት ማስተዋወቂያ እነዚህ ቪዲዮዎች ናቸው። ዛሬ ፐር ሪኩዌስት ላይ እየሄድን ነው። የዛሬ 2 ቪዲዮዎች ነው የምንቀዳው። ፕሮፌሽናል 9 ጋር ደርሰናል። በዚህም ሳምንት አድሚኒስትሬቲቭ ኤንድ ሰፖርት ሰርቪስ የሚለውን እናያለን። አድሚኒስትሬቲቭ የሚለውን ከዚህ በፊት ስላየነው ሰፖርት ሰርቪስ ጋር እንዴት አብረው እንደሚሰሩ ነውና በሌየር ነው ማለት ገቨርንመንት በሙሉ አድሚኒስትሬቲቭ እና ሰፖርት ሰርቪስ ይሰጣሉ። ቢዝነሶች ላርጅ ቢዝነሶች አድሚኒስትሬቲቭ ሰፖርት ሰርቪስ የሚያቀርባሉ። ምን የሚሉት አድሚኒስትሬቲቭ እና ሰፖርት ሰርቪስ በብዛት ቦታ የሚቆም ቦታ ነውና ሰፖርት ሰርቪስ የሚባለው ምንድነው የሚባለው በዛም ጋር ብለን እናያለን። አዲስ 2 ካታጎሪ ጨምረናል። ትላንትና ፋይናንስ ሎን ኤንድ ኢንትረስት ሬት የሚለውን ካታጎሪ አስተዋውቀናል። ዛሬ ደግሞ ሴኩሪቲ ኤንድ አፕሊኬሽን ኤንድ ቤኔፊት የሚለውን እሱን ትንሽ ኢንትሮዲዩስ እናደርጋለን። እሱንም አዲስ ለአንድ ሳምንት ልንሰጠው የቪዲዮ ጊዜ ልንሰጠው ቀርቧል። ሴኩሪቲ ስናስብ አሁን እዚህ ጋር መጥቶ የሚረበሽ ኮሚኒቲውስ እዚህ ጋር ይረብሻሉ እንበልና ሴኩሪቲ ያንን ኦነስቲ የሚባለውን ትራስት የሚባለውን ሰውን ማመንና ሰውን በትክክል መያዙ ላይ ኮሚኒቲ ሰዎችን በትክክል መያዝ ላይ ትንሽ ይረዳል እና ያቃልላል። አሁን እዚህ ቢዝነሶች ትናንሽም ቢሆኑ ሴኩሪቲ መክፈል ካቃታቸው በሰው መቅጠር ካልቻሉ በቴክኖሎጂ ግን መያዝ ይችላሉ። በሌላ መንገድ ሴኩሪቲ ማቅረብ ይችላል። ምክንያቱም የትራፊክ አሁን አንድ ትልቅ ከተማ ስንሄድ ትልቅ ቢዝነስ ኦፖርቹኒቲ አለና ያንን ግን ትልቅ ቢዝነስ ኦፖርቹኒቲ ሲመጣ አብሮት ብዙ ህዝብ ልዩነት ይመጣል ብዙ ፕሮብሌም አብሮት ይመጣል ሲባል የዛን ጊዜ የተስፋፋ ይሆናል። ሴኩሪቲ ያንን በትክክል ይይዛል። ካሜራ ሲገባበት በካሜራ ላይ ቁጭ ብሎ የተቀዳ ሲያጠፋ ሲታይ ምን ሲባል ያ ዲተር ያደርገዋልና የመግቢያ በሩን መጥቼ ማታ ገባለሁ መግቢያውን በቀላሉ መግባት ሲያቀተው ቤት ውስጥ ወይንም ሰው ቆሞ ዛጋ ሲጠብቀው ምን ሲለው የዛን ጊዜ ይቀንሳልና ግን የፉት ትራፊኩን አይቀንስም። ኮሚኒቲ የሚፈልጉትን ሰዎች መጥተው መግዛት የሚፈልጉት ምንኑትን ይቀጥላልና ያ ሴኩሪቲ ይረዳል። Okay, presence of a security system deters thieves, which allow business owners to have a peace of mind, knowing that the likelihood of shoplifting is low. When employees in a business feel safe, they can fully detect their attention to other aspects of the business, not having to worry about retaining their inventory. እቃችን ይሰረቃል ብለው ሲውሉ መሸጥ ላይ ይቀንስባቸዋል። መሸጥ ላይ መሸጡን ይተውታልና መጀመሪያ አሁን እዚህ ጋር በና ኢንስቲትዩሽን በበዛቶቹ እዚህ ጋር በትምህርት ቤት እንኳን በትናንሽ ሃይ ስኩል ትምህርት ቤት ሴኩሪቲ ያለ ማታ በቦልት ቆልፈውት ነው የሚሄዱት። ያንዳንዱ ሴኩሪቲ
ጥሩ ነው ሴኩሪቲ ከትምርት ከወጣ በኋላ ማን ገባ ማን ወጣ የሚለው ካሜራም ይኖራል በሩ ላይ ምን ይላል ያ ሴኩሪቲ ዲተር ያደርጋል ማለት ትራፊኩ ሰዎች ኮሚኒቲዎቹ ቢዝነሱ እንዲቀጥል ነው እና ያንን ለመቀጠል መጀመሪያ ሴኩሪቲ ማሰብ ነው ያ ሳብጀክት ቆንጆ ነው ተብሏል ይቀርባል ኦኬ ፕሮፌሽናል ብለው እንትን ሲጠየቅ ፕሮፌሽናል ብለው አንድ ነገር ሊታሰብና ሊመዘን ሲፈለግ መመዘኛ መንገዶች አሉ አንዱ ኤቲክ ሞራል እና ስታንዳርድ ምን የሚሉትና እሱን ትንሽ ገባ ብለን በአጭር ስላይዶች እናያለን ፕሮፌሽናል ስታንዳርድ ብለን በምንድነው የምንመዝነው ፕሮፌሽናል ሲባል አመዛዘኑ ስታንዳርዱ ምንድነው ነው professional standards are a set of practices ethics and behavior that member of a particular profession group must adhere to ለያንዳንዱ ቦታ ላይ የተለያየ እንትን አለ ምክንያቱም ፕሮፌሽናሊዝም ሲመጣ እሱም አብቶ ሴፍቲ ይመጣል ሴፍቲ ጋራ ምክንያቱም ሰው ሊጎዳ ይችላል ከፕሮፌሽናሊዝም በትንሽ ነገር ባማይሆን ነገር ሊጎዳ ስለሚችል ፕሮፌሽናሊዝም የሚያስፈልግ ነው ማለት ሰው አሁን ሬስቶራንት ሲባል ስታንዳርድ ይቀርባል ከሬስቶራንት ጋራ ስታንዳርድ ይቀርባልና በዚህ መንገድ ይሄ ምግብ መሰራት አለበት ያ ስታንዳርድ ፕሮፌሽናል ናቸው እነዛ ፕሮፌሽናል ሆነ ያቀረቡት ሰው ሲበላ ያንን ምግብ አይታመምም ምክንያቱም አቀራረቡ ነውና አሰራሩ በትክክል መያዙ እሱ ላይና የስታንዳርድ አለ በፕሮፌሽናል ጋር የሚሄድ ነው okay these sets of standards are frequently agreed to be a governing body that represents the interest of the group na ሁሉንም እዛጋ ይሄንን ስራ ላይ ቁጭ ያሉት እነሱ ሁሉ የሚያቅፉት ነው ሁሉን እነሱ ሰራተኞችንም እነሱ ለሚሰሩትም ሰዎች እሱ ላይም ይጠቅማል Okay, purpose of standard ለምን ያስፈልጋል standard ለምን ጥቅም አለው professional standard guarantee that we are accountable for our clinical decisions and actions and for maintaining comprehensive during our career competence during our career በትክክል ኮምፒታንስ በትክክል መስራታችንን ይመዝናልና ስታንዳርዱ ያቃለላል ማለት ካልቸራችንን ይዘን ሁላችንን ይዘን ስታንዳርዱን ብቻ ተከተልን ድረስ ልዩነታችንን እንደፈለጋ መያዝ እንችላለን በግድ ዩኒፎርሚቲ ያስፈልግምና በምን ስታንዳርድ እንስራና ግራማ ያጋባ ይሆናል ስለዚህ ስታንዳርዱን ተከተልን ድረስ እንደፈለጋችን መቀጠል ይችላል ያ ስታንዳርድ ይረዳል በቀላሉ ዲሲዥን ለመስራት በዚህ መንገድ ብቻ ነው ይሄንን ስራ በዚህ መንገድ ብቻ ነው የሚሰራው አይነት ነገር they are patient centered promoting the best possible outcome of minimizing exposure to risk of harm ይሄ ለሆስፒታል ስታንዳርድ ነው ምሳሌ አርጋ ያቀረቡት በሰዎቹ ዛ ፔሸንቶቹ ሆስፒታል ሲመጡ ስታንዳርዱ በዚህ መንገድ ነው እንጂ ይሄኛውን በአንድ መንገድ ይሄን ፔሸንት የታመመውን ሰው በትክክል ይዘዋለሁ ይሄኛውን ጊዜ ቆይ ጠብቀዋለሁ ይሄኛውን ያ ስታንዳርዱ ለሁሉም ነው ያ ስታንዳርዱ ለሚመጡትም ለካስተመር ተብሎ የሚመጡት ሰው ይረዳል Okay, professionalism ሲሉ በምንድነው ነው being a professional help you to achieve a higher quality result while impressing and inspiring others and feeling good about yourself ይሄ ከስራ ጋራ ነው ማለት ስራ ቦታ የሚጠብቁትና ስራ ቦታ የሚያስፈልገውን ነገር እንዲሳካ የሚያደርግ ነው ስለዚህ ፕሮፌሽናሊዝም ሲሆን አንዱ የሌላ ሰዎች ነው በዚህ መንገድ ብለው ማናጀሩ በዚህ መንገድ ብለው ያቀርቡትን ሲከታተሉ ያ ሲሰራ ምን ሲል ያንን ካምፓኒ የጥቅሙን ከፍ አድርገው ሰዎች ነው እዚህኛው ጋር ብታከም ይችላል ነው እዚህኛው ጋር ብገዛ ይችላል ነው እዛኛው ጋር ምክንያቱም ያቀረቡት መንገዱ
ለካስተመሮችም ለሚሰሩትም ሰዎች እዚህ ቦታ ብሰራ ይሻለኛል ምክንያቱም ለኔ ቀለል ያለ ነው ህጉ ይሄ ነው ህጉን አውቃለሁ በቀላሉ ሰርቼ መውጣት ብቻ ነውና እኔ ስራውን ጨርሼ በመቀጠል የምችል አይነት መንገድ ይሆንልኛል ኦኬ The 8 core characteristics of professionalism are competence, knowledge, conscientiousness, integrity, respect, emotional intelligence, appropriateness, confidence. እነዚህ ያቀረቧቸው አንደኛ ኮምፒተንስ በትክክል ማለት ስራውን ከያስኩትን ስራ በእውቀት በትክክል ሰራዋለሁ ነውና ኖሌጅ conscientiousness ሌላ ሰው ማሰብ ነኝ ማለት ነው ኢንቴግሪቲ ማለት መጥቼ አንተን ላጭበረብርህ አልሞክርም ማለት ነውና ወይንም የኔ ራሴ በዚህ መንገድ ብቻ ነው የምሰራውና ግዴለኝም ይሄን ስታንዳርድ ለኔ የሚመች ነው በዚህ ብቻ ነው የምሰራው ቢመል አይነት ነኝ ሪስፔክት ማለት ሌላ ሰውን አክብሬ ማንም ሰው ቢመጣ እኩል አከብራቸዋለሁና ልዩነት አልሰጥም ነው emotional intelligence እና ኢንተለጀንት ሐሳቤና በትክክል የሚይዘው ሐሳቦቼ በትክክል የሚቀርብ ነው appropriateness ማለት ከሰዎች ጋራ መጋጨት ተዋለው ማለት ነው appropriate ሆናለው በትክክል በክብር አይነት ይዛለው confidence ማለት ራሴን ይሄን ነገር ምንም ቢሆን አጥንቼ ማውቀው ነው ምንም ምለውና ስለ ራሴ ችሎታዬን ዝቅ አላረግም በትክክል ይዛለው ነው Okay, professional standard the most common benefit of using the standard according to the survey are that there are set of clear expectation of effective practices in educational and training and enabling teachers and trainers to identify areas for their own professional development. በፕሮፌሽናል የሚሉትን በአስተማሪዎቹን ተጠቅመው የሚያስተምሩትን ተጠቅመውና ተማሪዎችን ተጠቅመው እንዴት አድርጎ ምን ያክል ጥቅም አለው እና ፕሮፌሽናል መሆን ምን ጥቅም አለው የሚለውን በዛ መዝነው በዛ እንዴት አድርጎ ትሬን እንደሚያደርጉ እንዴት እንደሚያሻሽሉ ምን አድርገው እሱን ሁሉ የሚያጠኑበት መንገድ ነው element of professionalism ስንል ምን አይነት አብሮት የሚሄድ ነገሮች አሉ ነው essential element of professional behavior include knowledge and skill about a field communication and relationship skill working ethic and professional ethic አንደኛው ከሰው ጋራ ሪሌሽንሺፕ ስኪል ማለት ከሰው ጋራ ተስማምቶ መስራት ከሰው ጋራ ተገባብቶ ማማረክ ከሰው ጋራ ማውራቱን በትክክልና ሰው የሚለውን መስማትም ነውና ሰው የሚለውን የሚያወሩትንም ጊዜ መስጠቱና ራሳቸውም ማውራቱን ሰምተው በዛ ጋራ ከዛ ጋራ የተገናኘ መንገድ ጋራ መሄድ ነው about the field የሚሰሩትንም ቦታ ላይ ከዛ ጋር የተሳሰረ ዕውቀት ይዘው ስለዛ አሁን ፕሮፌሽናል የሚባል አሁንም እንዳልኩት ይሄ ስራ ላይ ብቻ ነው ስለ ቤቴ ግድ የላቸውም ስለ ሌላ ነገር ማድረግ ሄጄ ማታ ስፖርት ሰርቼ ብመጣ ነው ስፖርት ወዳለው ብላችሁ ግድ የላቸውም ይሄን አረጋለሁ ከጓደኞቼ ጋር ሄጄ እዛ ቮለንቲር አረኩ እዚህ ጋር ብላችሁ ግድ የላችሁ ምንም ነገር ግድ የላችሁ ይሄን ስራ እንዴት ሰራዋለሁ ስለዚህ ያ ላይ ጭንቅላቱ ይሄንን ፕሮፌሽናል የሚባለው ስራው ነው ያንን ስራ አንድ ስራ ያንን ስራ ብቻ እንዴት እንደሚሰራ ላይ እዚህ ጋር ደግሞ ትንሽ ምን ማለታችን ነው ሳይንቲፊክ ስንል ምን ማለታችን ነው ቴክኒካል ስንል ብለን ወደዛ ነው ሳይንቲፊክ ኮንሰፕት እሱ ምንድነው ከዚህ ጋር የተያዘ ቴክኒካል ኮንሰፕት ስንል ደግሞ ስለምንድን ነው የሚያወሩት ብለን ለገባ ብለን ልናይ ነው the scientific concept can be described as systematic mental representations of the natural world and they have a central
place and role in science. Scientific እዚህ ጋር የሚያወሩ ስለ ሳይንቲፊክ ብለው ከፕሮፌሽናል ጋር ሳይንቲፊክ ስንል ያለችውን በዓለም የምናያቸውን ነገሮች ከነሱ ጋር የተያያዘ ነውና የሀገራችን የዓለማችንን ከዛ ጋር የተያያዘ አሁን ባለፈው ጊዜ ናቹራል ሪሶርስ የምንለው አለ ከነሱ ጋር እነሱ እንስሳዎች ስንል እንስሳዎች ጋር አሳዎች ውሃ ውስጥ የሚኖሩ አሳዎች ውሃ ውስጥ የሚኖሩ ቅጠላቅጠሎች ውሃ አቀራረቡ ምን ስንል ሰዎች ስንል የሰው ሄልት ምን ስንል የሰው ሀሳብ የሰው ምን ስንል እሱን ሳይንቲፊክ ጋር ያንን የሚያልፍ ነው as a result all kind of discourse about science has been involved. Okay. Concept, the meaning of which ought to be the clear amount of those participants in the discourse. Now, ሰዎች ሁለት ሰዎች ሳይንስ የዚህ አይዲያ እንደዚህ ነው ይሄ አሁን በሜዲካል ስለ ሆስፒታል ስንል ሆስፒታል ዶክተሮች ይሄ ማሽን ይሄንን ልብ እንደዚህ አርጎ ያረጋል እንደዚህ ያያል እንደዚህ መሆኑ እንደዚህ ነገርናል ምን የሚለው ያ ሁለት ሰዎች ቁጭ ብለው እንትን ይላሉ ኖ ይሄኛው ማሽን በእንደዚህ አርጌ ነው ተጠቅመው እንደዚህ ያረጋ እንደዛ ሲሉ ሁለቱ ባይስማሙም የራሳቸውን አይዲያ ያቀርባሉ ለልብ እንደዚህ ማጥናት ይችላል ይላል ይሄኛው ደግሞ ልብን እንደዚህ ማጥናት ይችላል በዛው ማሽን ይላል ያ ዲስኮርስ ይባላልና ሁለቱም የሚያወሩበትና ዲስከስ የሚያደርጉበት መንገዶች ኦኬ some scientific concepts ምንድናቸው አንዳንዶቹ እስኪ እንጋባ ብለን እንበልስ the 9 concepts are organizational scientists have made the study of science management by organizing and classifying natural phenomena እና አንደኛው ሳይንቲፊክ የሚባለው በቀላሉም ቢሆን በኦርጋናይዝ አድርገውታል እነዚህ አሁን ሰዎችንና ውሃ ውስጥ የሚኖሩትን እንስሳዎች በተለያየ ነገር አንደኛው ዋርም ብላድድ ኮልድ ብላድድ ይላቸዋልና በዛን በቴምፕሬቸር እንዴት አድርገው ሙቀትና ቀዝቃዛ እንዴት አድርገው ሰውነታችን እንደሚችል ከዛ ጋር የተሳሰረ ይሆናል ወይም በተለያየ ነገር ነው ክላሲፋይ የሚያደርጓቸው እና ይከፋፍላቸዋል እና ያ አንዱ ኦርጋናይዝ የሚያደርጉበት ነውና ባለው ነው ነገሮችን ዛፎችን በተለያየ መንገድ ይቆራርጧቸዋልና በአዳስተዳደጉ ዛፍ ይሆናል አጠር ብሎ የሚያድግ ምግብ ፍሩት የማያበቅል ፍሩት የማያበቅል ምን ስንል ይበዛ cause and effect ጋራ client natural behavior in predictable ways እና cause and effect ይሄንን ነገር እንደዚህ ሲያደርግ እንደዚህ ያመጣል በሚለው መንገድ ሁሉ ጊዜ ይሄ ነገር እንደዚህ ሲያደርጉት እንደዚህ ያመጣል የዛን ጊዜ cause and effect ይሆናል ሲስተም እና አራተኛ መንገድ ደግሞ ሲስተም Okay, some scientific concept የቀጠለን ነው scale refers to a quantity both related and observed እና እንዴት አድርገው የሚመዝኑበት በስኬል የሚለውን ከዛ በሞዴል አለ change አለ በstructure and function አለ በvariations አለ Okay, scientific definition እና በሳይንቲፊክ የሚሉትን ምን ብለው በትርጉሙን ምን ብለው በአጠር ያለ መንገድ ምን አለ ምሳሌ ብለው ሲያቀርቡ ይሆን the definition of scientific is something related to science natural science or done very systematically እና ሳይንስ የሚያሰኘው ምንድነው ሲባል መንገድ የሚከተል ሲሆን ይሄ መጀመሪያ ከዛ ሄኛው ማለት ካልቻለን እሱን ሳይንስ ልንለው አንችልም an example of scientific study is the study of astronomy an example of scientific method is the extract measurement of a building project እና የሳይንቲፊክ ማተር ስናስር በቀላሉ እንተርጉመው ስንል ሳይንስ የሚያጠኑት ቁጭ ብሎ ዛጋ ፀሐይ እንትን ይቅርታ ሰማይን ያጠናቸዋልና ሰማይ ላይ ያሉት ሰዎችን እንትን
ሰውነቶችን ያጠናሉና ስታርስ እዛ ጋር ያሉትና አስትሮኖሚ የሚያጠኑት እነሱን እሱ ምሳሌ ነውና ያ የሳይንቲፊክ ይባላል ምክንያቱም ምን ያክል ከዚህ ምን ያክል ይርቃል ብሎ እሱ መመዘኑ እና ቅርባችን ያለው ምንድነው አካባቢን ብንል እንደዛ ነው ሁለተኛ ደግሞ ሜዠርመንት የሚያስፈልገው ይሄንን በዚህ ፓውንድ በዛ ሜዠርመንት በዚህ የሚለውና ቁጥር አብሮት የሚገባውን እሱንም ሳይንቲፊክ ማተር Okay, scientific principle and concept እየቀጠልን ነው principles are idea based on scientific rules and laws that are generally accepted by a science principle የሳይንቲፊክ principle እና ህጎች የሚባለው ሁሉ ብዙ ሰዎች ሞክረው አብሮ ተስማምተው ያቀረቡት መንገድ መሆን አለበት እንጂ በአንድ ሰው ይሄ መንገድ ብሉት ሌላዎቹ መተው ተመልሰው እነሱን ፈትሸው ይሄን መንገድ እስኪ ልመልከተው ብሎ ቢፈትሹት ያንን ያለውን ካልመለሰ ያ ሳይንቲፊክ ሊባል አይችልም ከሳይንቲፊክነቱን ነው ይሄ ትክክል አይደለም መመዘናቃተን ያልከውን መንገድ ራሳችን ብንፈትሸው ያ መልስ አልሰጣለኝ ይላሉ they are fundamental truths that are the foundation for other studies እና ሰዎች በሱ ላይ መገንባት የሚችሉት መሆን አለበት እና የሚቀጥለው ሰው ይሄንን መንገድ ይሄ ዛፍ ይሄን ያህል ጠንካራ ነው እና ይሄን አይነት ነገር መጠቀም ይችላል ይሄን ዛፍ ለዚህ አይነት ነገር ወይም ይሄን ዛፍ አብሮት የሚመጣ አንዳንድ ነገሮች አሉና ለእንደዚህ አይነት ነገር መጠቀም ይችላል ቢሉ ያንን መጥቼ እኔ ራሴ ባረገው መሳካት አለበት ኦኬ They are more like guiding ideas that scientists use to make prediction and develop new laws. እና የሳይንቲፊክ እነዚህ ቲዮሪ ምን የሚባሉት በእነሱ ላይ መገንባት የሚቻል ማለት አለበት እና እነሱም አሁን በአይረን ብዬ አይረን በወስድ አይረንን እንደ ከጭቃ ጋር እኩል መያዝ አልችልም ልዩነቱን ማየት መቻል አለብኝ እና ያ ፕሪዲክት ያደርግልኛል ያ ይረዳኛልና ይሄንን ሁሉ ጊዜ እንደዚህ መንገድ ስለሚመጣ በዚህ ላይ እንደዚህ ማድረግ ይችላል ብዬ መቀጠል የምችልበት መሆን አለበት ማለት ጫውንና ምናምን አደባልቂ መድኃኒት ሰራለሁ ብል ሁሉ ጊዜ ጫው ሌላ ነገር ሊሆንብኝ አይችልም ጫውና እንትን ብደባልቀው ይሄ ይቀርባል ብላችሁ ሌላ ሰው ከዛም በላይ ሊቀጥሉበት ይችላል ኦኬ scientific education ከሳይንስ ጋር የተያሳሰረ ትምህርት ቤት ነው science education is the field concerning with the sharing science content and process with the individual not traditionally considered part of the scientific community scientific education ከሳይንስ ጋር education standard አለው ማለት እነዚህ በሳይንስ ስለታወቁ እውቀት ብለን ማቅረብ እንችላለን ብለው መባል አለባቸው እንጂ የድብዬ አንዱን ባቀርበው እሱ ሳይንስ ተብሎ መማር አይችልም ሳይንስ የታወቀውን ማቅረብ ነው እና ኤጁኬሽንም ከዛ ላይ ከትራዲሽናል መንገዱ ኮንሲደር የሚያደርጉትን እሱንም የሚያቅፍ ነው ትራዲሽናል ሳብጀክትስ ኢንክሉድ ዘ ስታንዳርድ አር ፊዚክስ ላይፍ earth space and human science እና ትራዲሽናል እስከዛሬ ድረስ ሳይንስ ብሎ የሚያቀርቡትን እሱን የሚያቅፈው የሚባለው አንዱ ፊዚክስ ነው አንዱ ላይፍ ነው አንዱ earth አንዱ space and human science የሚባለው እነዚህ ከሳይንስ ስተዲ ጋር የታወቁ ናቸው እነሱ የሳይንስ ኤጁኬሽን ብለው የሚቀርቡ ናቸው science education cultivates study is curiosity about the world and enhance scientific thinking እና እነዚህ ቤሲክ ኢንፎርሜሽኖችን ከያዘ ስለ አካባቢያችንን ዕውቀት ይሰጠናል ያንን በዛ ኮንሴፕት አሁን የሚበቃ ሳይንስ አንድ ሰው አለ ሲባል ከ12ኛ ክፍል ከጨረሰ የሚበቃ ሳይንስ ይዞ ነው የሚወጣው እና ያ ቢልድ ማድረግ ይችላል ከዛ ጋር አካባቢውን ያቃል ማለት ነው through the inquiry process a student will recognize the nature of science and development scientific knowledge and science process skill to help them evaluate the impact of scientific and technological development እና
የሚበቃ አካባቢውን ካወቀ በኋላ ከአካባቢው ጋራ ይሄ ነገር ምን አይነት ነገር ያጋጫል ይጠቅማል ምን የሚለውን ራሳቸው እያንዳንዱ ሰው መመዘን ይችላል እና ስለዚህ ፕሮፌሽናል ሳይንቲፊክ ስንል ያንን የፕሮፌሽናል ሳይንቲፊክ ጀነሪክ ኖሌጅ ነው ማለት ስለ ሳይንስ ጋር የተሳሰረ ጀነሪክ ኖሌጅ ይዞ ይወጣሉ በ12ኛ ክፍል በብዛቱ የሚበቃ የኔቸር ከአካባቢያቸው ጋር የሚይዝ ሳይንቲፊክ ኖሌጅ ይዘው ይወጣሉ ኦኬ ሳይንስ አይዲያ and concept ሳይንስ ከሳይንስ ጋር የተሳሰበ ሐሳቦች ምንድነው ሳይንቲፊክ አይዲያ and explanation of how something work or the true about some aspect of the world that was figured out using a scientific process ከሳይንቲፊክ አይዲያ እና ሲባል ከሳይንስ ጋር የተሳሰረ ከዓለም ጋር የተሳሰረ ሐሳቦች ናቸው እና እነሱን ናቸው አንድ ሰው ቁጭ ብሎ አንድ ነገር ለብዙ ጊዜ አይቶት እንደዚህ ብሎ ያንን ያቀረቡት ነው እና 50 ጊዜ ቢገላብጡት እሱ ነው Okay, scientific idea and concept. Scientific is how we make sense of the world and collect the data and do examination. Science አሁን እንዳልኩት አንድ ሰው ቁጭ ብሎ አንድ ነገርን አይቶት አጥንቶት ለብዙ ጊዜ አጥንቶት አሁን በዚህ ጋር ብንል ጫካ ዘጋ እንሰሳዎች አሉ አንዱ ቁጭ ብሎ እንሰሳዎቹ ምን እንደሚያደርጉ አጥንቶ አብሮ ጽፎት ቢሆን ያ ሳይንቲፊክ ኖሌጅ ይባላል ምክንያቱም የስለዛ እንሰሳ ጋራ ብዙ አመት ፈጅቶ ያንን እንሰሳ የሚያቅሳው ሲባል እነሱ ናቸው እነሱ ሳይንቲፊክ እና ያንን አይዲያ ያቀርባል ሳይንስ አይዲያ changes over time and our evidence improves እና አንዳንድ ጊዜ ሊሳሳቱ ይችላሉ ማለት አንድ ሰው አንክሶ ሲሄድ በሽተኛ ማለት አንችልም ማለት አንክሶ ስለሄደ አንድ ነገር ኦብዘርቭ የምናደርገውን ሜጀርመንታችን አንዳንድ ጊዜ ትክክል ላይሆን ይችላል ወይንም አንድ ሰው ብል ታመመ ማለት አይደለም እና እንደዛ አይነትና ሜጀርመንታችን ሁሉ ጊዜ ከሰዓት እየተሻሻለ ይመጣል Okay, technical and scientific ስናስብ ምንድነው ነው technical scientific skill relate to experience in the social biological and physical science technical እና scientific ስናስብ ከምን ጋር የተሳሰረ ነው እሱ የሚተሳሰብ ከሶሻል ስተዲ ጋር ከባዮሎጂካል እና ከፊዚካል ሳይንስ ጋር የተሳሰሩ ናቸው የቴክኒካል እና ሳይንስ አብሮ ሲሰሩ okay the most popular current application of technical scientific skills involves the applications of computer na ቴክኒካል እና ሳይንስ አብሮ የሚሰሩት ከኮምፒውተር ጋር የሚመጣ የተለያየ ነገር ከዛ ጋር የተገናኘ ስኪሎች ናቸው አሁን ሳይንስ የሚባለውን ሆስፒታል ቢያዩት ጀርመን የሚያጠኑት ኮምፒውተር ነው በኮምፒውተር በቀላሉ ቶሎ ፕሮሰስ የሚያደርግላቸውን ጊዜ የሚፈጃቸውን እሱን በቀላሉ ያቀርባልና አብሮ ሳይንስ እና ቴክኖሎጂ እንዴት አብሮ እንደሚሰሩ Okay, technical and scientific እየቀጠርን ነው skills include laboratory work experiences you have had in a science or a computer lab እና ከአንደኛው ከላብ ጋር ከስራ ጋር የተሳሰሩ ቴክኒካል እና ሳይንቲፊክ በብዛት የሚጠቀሙበት ቦታ ቢባል ላብራቶሪ ወርክ ጋር የተሳሰረ ነው እና የላብ ኮምፒውተር የራሱን ሶፍትዌሮች አሉ ለዛ ብቻ ስራ የሚሰሩ ከዛ ጋር የተሳሰሩ ስራዎች ቀለል የሚያደርጉ Okay, technical and scientific skill እየቀጠርን laboratory works experience you have had in a science or a computer lab report writing research በምሳሌ ብለው አሁን እንዳልኩት አንደኛው ቀደም ምሳሌ እንዳልየነው ላብራቶሪ ወርክ ጋር የተሳሰረ ናቸው ከዛም ወጣ ብንል ሪፖርት ራይቲንግ ሪፖርት አለ ከዛ ሪሰርች አለ እነዚህ ሳይንስ እና ቴክኖሎጂ አብረው ሲሰሩ ነው Okay, technical አሁንም computer knowledge of a various hardware commanding a computer
purchase for a group or you involved with installing a software system and personal computer. But technical ጋራ የተሳሰበው ከሳይንቲፊክ ወጣ ብሎ ቢያስቡት ከኮምፒውተር ጋራ ብቻ የተሳሰረው አንደኛ ኮምፒውተሩን አጠቃቀሙ ነውና ኮምፒውተሩን ራሱን እንዴት መጀመሪያ ሶፍትዌር ያስፈልገዋል ሃርድዌሩ እንዴት ነው ከዛ ጋራ የተሳሰረ እንዴት አድርጎ ያንን ምን አይነት ኮምፒውተር ለዚህ አይነት ስራዎች ያስፈልጋል ምን አይነት ፕሮሰሲንግ ስፒድ ያስፈልገዋል ምን የሚለውን ያ ከቴክኒካል ጋር የተሳሰረ ከሳይንስ ጋር የተሳሰረ ሳይሆን ከቴክኒካል ጋር የተሳሰረ okay technical software with software programming word processing email graph presentation spreadsheet calculating and data entry and አሁን ከኮምፒውተር ጋር የተሳሰረ ሶፍትዌር ብቻ አይደለም ከሶፍትዌር ፕሮግራሙ ብቻ አይደለም ከዛም ቀጥሎ መጻፍ አለ በኮምፒውተር ውስጥ የሆነውን ሚጻፎች አሉ ኢሜል መሰደድ አለበት ከዛ ግራፊንግ ፕሬዘንቴሽን አለ ስዕሎች ምናምኖች ሪፕሬዘንቴሽን የሚያደርጉበት ፎቶግራፍ ማንሳት ኤክስሬዎችን ፕሮሰስ ማድረግ ኢንጁሪ ከሆነ ኢንጁሪውን ፎቶግራፍ ማንሳት እንደዛ አይነት ስፕሬድሺት calculation ምን ስንል እሱ ከቴክኒካል ጋር የተሳሰረ ነው technical system ስናስብ ደግሞ ምንድነው ሲስተሙን የሚያቅፈው understanding operations of the organization technical and social system ከኮምፒውተር ሲስተሙን ራሱ ምን ያስፈልገዋል የሚለው ጋር አለና እሱን የሚያቅፈ አንደኛው ሲስተም ስናስብ የሶሻል ሲስተም ነው የኦርጋናይዜሽን ሲስተም ነው የቴክኒካል ሲስተም እና አይነት ሲስተም እናስፈልጋል ትራብል ሹቲንግ ስናስብ ፕሮብለም ሲኖረው ኮምፒውተሩ ሲበላሽ ምን ሲል ማን ያረጋል ሃርድዌሩ ነው ወይስ ሶፍትዌሩ ነው የትኛው ነው የተበላሸው ነው ፕሮግራሚንጉ ነው ወይስ ኮምፒውተር ቴሌኮሙኒኬሽናችሁ ሴትአፕ ሆኗል ፕሮግራሚንግ በትክክለኛ ሶፍትዌር ገብቶበታል ምን የሚለው ጋራና ይሄንን ሁሉ የሚያቅፍ ነው ለዛሬ እዚህ ጋር ቆመን ትንሽ ቪዲዮ እናያለን እዚህ ጋር ትንሽ ቪዲዮ ልናይ ነውና ቪዲዮ የምናየው ካቆምንበት ቦታ ነው ስለዚህ እዚህ ለቪዲዮን ሰዓት ትንሽ ሰፋ ያለ ሰዓት ሰጥተናል ምክንያቱም 7 ጥያቄዎች ነው ያሉት እናንተና የነው 2 ጥያቄ ብቻ ነው ዛሬ እየቀጠልን ነው አንደኛው ጥያቄ በብዛት የሚጠቀሙት ከኢንተርቪው ጋር ምንድነው ጠንካራነት ምንድነው ጉልበት ላይ የሚለው ጥያቄ ነው Okay, question number 3. What are your strengths? This is a real common interview question. Let me give you some tips. Again, focus on the person spec for the role you're applying for. So if one of ሁልጊዜ እዚህ ሐሳቡ ላይ መቀመጥ ያለበት ስለ ስራው ያ ስራ አንድ ያቺ ቦታ ላይ ያለው ስራ ጥያቄ ከዛ ጋር ሁልጊዜ ማስተሳሰሩን እዛ ላይ ማስቀመጥ አለባችሁ ግላሳችሁና መልሱን የሚፈልጉት ከዛ ስራ ጋር እንዴት እንደሚገናኝ ነውና ያ ስራ ምን አይነት ሰው ይፈልጋል አይነት okay the requirements of the job is that you're an effective team worker then you should say I'm great at working with people እና አንደኛው ስራ እዛ ጋር ትላንትና እንዳየነው ከሰው ጋር ተስማምቶ መስራት የሚባለው ጋር ነውና ጥያቄው ራሱ እና የሚያስፈልገው ኳሊፊኬሽን ለስራው የሚፈልገው ከሰው ጋር ተስማምቶ መስራት የሚችል ሰው ጋራ ሰው ይሄን አርግ ብሎ እሱን መከታተል የሚችል ምን ሲባል እሱን አይነት ከስራው ጋር የሚፈልገው ከሆነ እሱን አይነት እና ምንድነው ስትሬንዝ ሲባል ያ ነው ስትሬንዝ ማለት አለ ከዛ ጋር ማገናኘት አለበት ማለት ነው you know I can get along with the majority of people say something different in your response that makes you stand out from other job applicants እና እንዴት አድርጎ ማገናኘት ስራውንና እሱን ያገናኛል ከዛም በላይ ደግሞ ሌላዎቹ ምን አይነት መልስ እየሰጡ ናቸው እነዛን መልስ የሚሰጡት አዎ ከሰው ጋራ ሰው በደም ተከባክበን እንጠብቃለን እንደዚህ እንላለን ስለሱ ስራው እንዲጨርስ ያለው ፎከስድ ነኝ ምን የሚለውንም ጨመር አድርጎ ከሰው ጋራ ግባባለው ብቻ አይደለም ከሰው ጋራ በፎከስ ሆኜ እንደዚህ መደረጉና ያለው ምን ላለው የሚለው እሱንም ጨምር አድርጎ ያቀርባል So you could give an example here of why you're better than the other applicants and try to make yourself relatable and real. Okay?
እና ግን ውነት መሆን አለበት ማለት ኮሚኒኬሽን ስኪል ካለኝ እኔ ከሰው ጋራ ኮሚኒኬሽን ስኪል ካለኝ መስማት የምችል ከሆነ እሱን ጉልበቴን እሱን ማድረግ አለበት እና ሪል መሆን አለበት ማለት እዛው ኢንተርቪው ላይ ማሳየት መቻል አይነት ማለት መስማት ቁጭ መስማት ምን ማለት መስማት እዛ ጋር ያ ስትሬንዝ ነው ካልኩኝ ማቅረብ የምችለው ማለት ነው። Have a look at a sample response to the interview question. What are your strengths? ምሳሌ ሰው ምሳሌ ብለን አንድ ነገር እናቀርባለን። I have many positive qualities and attributes to bring to this role, but I believe my main key strengths are I have a hard-working nature. እዚህ ጠረጴዛ ላይ ብዙ ጥሩ ነገር አቀርባለሁ ስትሬንግዝ ሆኖ ጉልበቴ ሆኖ እሱን ጥሩ ነገር ብዙ ነገር ማቀረብ ይችላል ግን አንደኛው ትልቁ በጣም ጎበዝ ሰራተኛ ስለሆንኩ ሃርድ ወርኪንግ ነኝ ይላል። enthusiastic demeanor ማለት ሁሉ ጊዜ ካፍቶኛ አይደለም ስራውን እንደዚህ አይነት ስራ ደስ ስለሚለኝ ደስ ብሎኝ መስራ ነው እዛ ስራ ላይ ያ ስራን ለኔ የሚስማማ አይነት ነው። I have an enthusiastic demeanor. I'm always looking for the positives in every situation. ሁሉ ጊዜ ይሄ ነገር አይሳካም ል አይደለም ሁሉ ጊዜ እንደሚሳካ እንዴት አርጌ እንዳሳካው ምል አይነት ነኝ። I am a great team player. I like ከሰው ጋር መስማማና ከሰው ጋር በቀላሉ መስራት የምችል ነኝ ያለ to support and help develop other people. I am ሰዎች ከተደናቀፉ ስራ ላይ ምረዳ አይነት ነኝ ያለ dependable. Now one thing that I feel እኔ ዲፔንደብል ነኝ ማለት ስራ ከሰጡኝ እስከሚጨርስ ድረስ ምሰራ አይነት ነኝ ያለ makes me stand out from the majority of employees is that I am always looking for ways to improve the way I perform at work. ከሌላችሁ ለየት የሚያረጋኝ ሁሉ ጊዜ ስራው ላይ እንዴት አርጎ ይሻሻል ምል አይነት ሰው ነኝ እንጂ ከሌላዎቹ ያ ሐሳብ እንደዛ አይነት ሐሳቤ የራሴን ሐሳብ ጠርቤዛ ስለማመጣ ለየት ያረጋኛል ሚል አይነት ነው። For example, following an appraisal last year, my line manager identified that she wanted me to develop my negotiating skills. As soon as the appraisal was complete, I searched online for a distance learning negotiating course and studied hard in this area to improve my skills. Once I had completed the course, ምን አለ ምሳሌ ብሎ አቀረበ እና ይሄ ከዚህ በፊት የሰራሁት የኔ ማይ ላይን ማኔጀር ማለት ማኒፋክቸሪንግ ውስጥ የሚሰራ ነውና እሷ የኔጎሺዬቲንግ ስኪልን እንዳሻሽል ፈልጋ ነበር። ስለዚህ ሮጬ ሄጄ ኮርስ ወሰድኩኝ ትሬኒንግ ወሰድኩኝና አሻሻልኩኝ እና የእንደዛ ገባብዬን ምለፋ ነኝ አለ። And I had the opportunity to put it into practice what I'd learned. My line manager commented, ከዛ ይሄን ሁሉ አርጌ ሲጨርስ ትሬን አርጌ ራሴን አሻሽዬ ሄድኩና እሱን ሄጄ ሳቀርቦ ላይን ማኔጀር ማኒፋክቸርስ ምትረዳ መሰራት አብረት መሰራት ሴትዮ ደስ አላት እሱን ሳይታ አለ that she had noticed a significant improvement in this area and congratulated me for taking a positive approach to the feedback she gave me at the appraisal. እና እሱን ስታይ በጣም ጎበዝ ስትብላ እሱን አለችኝ እና በጣም አሻሻልክ በጣም ራስን ይሄን አይነት ዕውቀት ይዘህ መምጣት ቆንጆ ነው ብላ አለችኝ አለ። Question number 4, where do you see yourself? አሁን ደግሞ ወደ አራተኛው ጥያቄ ይሄድን ነው where do you see yourself in 5 years የዛሬ 5 አመት ምን የት ነው ደርሳለሁ ብለህ ታስባለህ የሚለው ጥያቄ in 5 years time. Again, this is a common interview question. Here's a few tips. common interview question ማለት ሁሉ ቦታ የሚጠይቁ ጥያቄዎች ናቸው። ምንም አይነት ይሄንን የማይጠይቅ አንዳንዱ ጋር አንዳንዱ ብቻ ነው የሚያቀርቡ ግን የሚቀርብ ጥያቄ ነው በብዛት ይጠቀሙታል ስራ ኢንተርቪው የሚያደርጉ ሰዎች። Don't tell them you plan to have moved on from their company either internally or externally. So what I mean by that is you don't want to say, well, I plan to be with you a couple of years, but really my end goal is to work for another company or do a different role. ሁሉ ጊዜ ካምፓኒውን ከስራውን ከሰጡ የሚቀርበውን ጥር ስራ ከሱ መራቅ
ሐሳብ አታቀርበዋል ሁልጊዜ ያለውን እዛ ላይ በ5 አመት ውስጥ ይሄን ስራ ትቼ ሌላ ስራ መስራት ፈልጋለሁ ወይንም ይሄንን ፖዚሽን ትቼ ሌላ ጋር በካምፓኒ ውስጥም ቢሆን ከካምፓኒም ውጭ ቢሆንም ምንም ቢሆን ይሄንን ስራ ገና ሳይዝ ከዚህ ስራ ትቼ መልቀቁ ጋራ ስለዛ ማውራቱን አታቀርቡ ጠረጴዛ ላይ ነው የሚለው And also, you don't want to be saying, well, as soon as I'm trained up, I want to be going for promotion. Yes, it's important to sound enthusiastic, but there is a better way of answering this question, which I'll give you in a second. Now, loyalty is really important to the vast majority of employers. Remember, they've got to spend time, money, and resources training you up in the role, so they want to see a return from their investment. በብዛት ጊዜ ካምፓኒዎች ትሬን ያደርጋሉ ሰዓት ይፈጃል እየከፈሏቸው ትሬን የሚያደርጓቸው ያዘጋጃሉ ምን እሱን ሁሉ ኢንቨስትመንት ይሆናልና እነዚህ ሰዎች የዛሬ 5 አመት ሌላ ስራ ፈልጋለሁ ይሄን ትቼ ቢሏቸው እና ኤክስፒሪየንስ ቢበቃ ይያለው ይሄዳሉ ብሉት ወይንም ካምፓኒው እዚህ ጋር ፕሮሞሽን እንጠይቀሃለሁ ሲሉት እዛ ላይ ትንሽ ይከብዳል ስለዚህ ካምፓኒ መልቀቅ አይፈልግም ትሬን የሆነ ሰው በቀላሉ የሚሰራ ሰው መልቀቅ አይፈልግም ስለዚህ በትክክል መመለስ አለበት ይሄ ጥያቄ Don't tell them you want to be sat where they are. I've had this in interviews where I say ከዚህ በላይ ማደግ አልፈልግምም አትበሉ አለ say to someone where do you see yourself in 5 years time and they go well I want to be sat where you are it's quite an arrogant response okay yes ሁለተኛ ደግሞ አንዳንዶቹ ምን ይላሉ በየዛሬ 5 አመት የት መሆን እንዴት ማድረግ ትችላለህ አንተ የተቀመጥበት ወንበር ላይ እሱን መውሰድ ፈልጋለሁ የሚሉት አይነት መልስም አትስጧል they might have aspirations to get to a higher level but that's not the time to say it at the interview okay question number 4 response where do you see yourself in 5 years time if I am successful today the first thing I plan to do is get competent in the role as soon as possible ዛሬ ስራውን ብትሰጡኝ አለ መጀመሪያ ነገር ማረገው ራሴን ማለማመድ ነው ይሄ ስራ ላይ I have no idea how long this will take however based on my ግን ይሄንን ስራ እንዴት ይሄንን ዕውቀትና ይሄንን ስራ ላይ እንትን በማስተካከልና ማደግ ውስጥ ስንት አመት እንደሚፈጅብኝ አላቅም አለ high levels of enthusiasm I aim to get trained up really quickly እና በትክክል ግን በሰዓቱ ቶሎ ትሬን አድርጌ መያዝ ሞክራለሁ አለ Once I am trained up in the role to a good standard I would like to consolidate my skills and become experienced within the team ከዛ እንትን ስራውን ያንን ዕውቀቱን ከያዝኩ በኋላ ዛጋት ይሄዚ ስራ ዕውቀት ከያዝኩ በኋላ ከሰዎች ጋር አብሬ መስራት ላይ እሱ ላይ ማደግ ፈልጋለሁ አለ It is very important to me to be accepted and respected by my work colleagues and peers and I also want to do well in my appraisals እና ይሄንን አፕሬዛሌን ከሰዎች ጋር አብሬ መስራት ፈልጋለሁ አብራቸው መስራቸውን ሰዎች ጋር ከነሱም ጋር መተዋወቅና አብሮ መስራት ምን ላይ እሱ ላይ መስራት ፈልጋለሁ አለ እና በትክክል እነሱ ሲመዝኑኝ ደስ ይለኛል አለ So, I guess the short answer to this question is that I want to become good at my job, be accepted by my team and line managers, and also enjoy my work as much as possible. እና እዚህ ጋር ላይን ማኔጀር ነው ይሄ ደግሞ ሌላ ስራ ነው ባል የትላንትናው ስራ አይደለም እና ለላይን ማኔጀሩ ጋራ ያንን ስራ ከወሰድኩ ከሰዎች መስራቸው ሰዎች ጋራ ድረስ ብሎን ተስማምቶ መስራት ላይ እዛ ላይ ማደግ ፈልጋለሁ አለ እና መልሱን የሰጠው ከካምፓኒውን ፕሮሞሽን ላይ አይደለም መልሱን የሰጠው ያንተን ቦታ ወስደዋለሁ አይደለም መልሱን የሰጠው የእንትን አይደለምና እዛ እንዴት አድርጎ ያንኑ ስራውን ብቻ እንዴት አድርጎ እዛ ስራ ላይ እንደሚሻሻል ብቻ ነው ያወራው Now if the opportunity presents itself for me to progress within the organization that would be amazing all in all I plan to stay with the company long term if I am successful እና እዚህ ጊዜ ፈቅዶ እኔ ካደኩኝ እዚህ ካምፓኒ ውስጥና ፕሮሞሽን ቢሰጡኝ ደስ ይለኛል አለ ግን ምንም ቢሆን እዚህ ካምፓኒዎች ለብዙ አመት መስራት ደስ ይለኛል አለ interview question number 5 what are your weaknesses አምስተኛው ጥያቄ ላይ ገብተናል this is obviously an opposite to what are your strengths here are some
ሁለተኛ ደግሞ አሁን ደግሞ አምስተኛው ጥያቄ ምንድነው ዊክነስ ማለት አንዳንድ ነገር በቀዝቀዝ አድርገህ በትክክል ማትሰራዎቹ ምንድናቸው ነው? Tips for this response. Anyone who tells the interview panel they have no weaknesses is telling porkies. Now we all have weaknesses and ምንም ቢሆን ይሄንን ምሳሌ ነው ብለው አልመልስም ብዬ ምንም ነገር የለኝም ሁሉ ጊዜ ጎበዝ ነኝ የሚለውን ላይ እዛ ላይ ቁጭ ካልክ በትክክል አላስቆም ማለት ነው ኢንተርቪው። It's important to say I would not want to hear a response to this question, well, I've got no weaknesses, I'm perfect really, because not everybody is. We all have weaknesses. But don't give a weakness that is one of the key requirements of the role. For example, ምንም ቢሆን ዊክነስ የሚለው መልሱ ግን ከስራው ጋር የተያዘውን ዊክነስ አታርገዋል። ዊክነስ በሰዓቱ ማታ በሰዓቱ ራት ሰርቼ አለማቅረብ ራት ሰዓት ድክም ይለኛልና በትክክል ራት አላቀርም እንደዛ አይነት ዊክነስ ሲሆን ከስራ ጋር ያልተያዘ ይሁን። If punctuality and good timekeeping are important, which they are for the majority of jobs, don't tell the panel you struggle getting out of bed in the morning. አንደኛ ዊክነስ የሚባለው በሰዓቱ አለመግባት ነው። ጧት በቃ መነሳት ያከተኛ በሰዓቱ መተኛት ያከተኛ የሚለውን ታውቁትና ከዛ ጋር የተያዘ አታርጉታል ከስራው ጋር የተያዘ። And you can turn your weakness into a positive. Let's have a look at a sample. አንዳንድ ጊዜ ዊክነስ ከሆነ እሱ ራሱ ጉልበት ሊሆን ይችላል። መገልበጥ ይቻላል። Response to the question, what are your weaknesses? Okay, I do have one weakness, and that is I sometimes get slightly irritated when people don't carry out their work to a high standard. Because አሁን ዊክነሱን እንደ ጉልበት አድርጎ ሊያቀርብ ነውና የኔ በትክክል ማርሰራው ነገር ካለ ሰዎች አንዳንድ ጊዜ ሳይ በትክክል ሳይሰሩ ሳይ እናደዳለሁ አለ እሱ ዊክነስ ነው አለ። I set myself high standards, I expect others to have them too, and this is not always the case. Although it can irritate me at times, I have learned to አንዳንድ ጊዜ እኔ በዚህ መንገድ ይሰራ ያልኩትና በትክክል ሳይሰሩ ሳይ እናደዳለሁ ግን አንዳንዶቹ ሁሉ ሰው ያለው እንደሱ የሚያረግ ይመስለኝ ነበር ግን አንዳንድ ጊዜ አንዳንዶቹ እንደሱ አያረጉም ግዴላቸውም ሰዎች እንደሱ አድርገው ሲሰሩና እሱ ያናደደኛል። just focus on my own job and do it to a consistent high standard. so የቀሩትን ሰዎች እንደፈለጉ ቢሰሩ ብዬ የራሴን ግን በትክክል ሰራዋለሁ አለ። But having said that, I have recently been trying to turn this weakness into something positive by helping other people within the working environment to improve. So, if I notice a member of the team struggling or not performing to the required standard, I will always offer to help them improve, which I feel can only ግን አንዳንድ ጊዜ ገብቼ እረዳለሁ እርዳታ የሚፈልጉ እሺ የሚሉ ከሆነ ሄጄ ራሴ በስታንዳርዳቸውን ዝቅ ካረጉት ሄጄ ለፍቼ አብሬያቸው ሄጄ ስታንዳርዱን ከፍ እንዲያረጉት አብሬያቸው ሰራለሁ አለ። serve to have a positive impact on the organization and its goals overall. Question number 6, what makes a good team member? ስድስተኛው ደግሞ በአንተ ሐሳብ ምንድነው ሰዎች ጥሩ አብሮ የሚሰሩ ሰዎች ስንል ጉድ ሜምበር አብሮ የሚሰሩ ጉድ ቲም ሜምበር የሚባሉት አብሮ የምትሰራቸው ጥሩ የሚባሉት እነማን ናቸው በምንድነው በምን ይመዘናሉ የሚለው A really common interview question. Here's some tips. List the qualities I'm going to give you in the sample answer that follows. Then back up your answer with a specific example of when you have worked as well as part of a team, and make sure you use a STAR technique in your response. Now, አሁን ሁሉ ጊዜ በቀላሉ ለመመለስ ይሄ ጥያቄ ትንሽ ከበድ ያለ ነውና ስለዚህ እዚህ ጋር ምሳሌ ብዬ ላቀርብላችሁ ነው አለ። Okay. The STAR technique is when you describe your response or the situation using a structured format. You explain what the situation was, you then explain the task that you had to carry out, you then explain the action that you undertook, and then what was the result following your actions. ምሳሌ ብላችሁ አቅርቡ የራሳችሁን ምሳሌ ማለት በዚህ ቀን እንደዚህ ብለን አብረን ሰራንና የነዚህ ሰዎች እንደዚህ አርገው ሰሩ ከዛ ይሄ እኔ ደግሞ ገባሁና እንደዚህ አረኩና ይሄ እና እንደዚህ ሆኖ ተሳክቶ እንደዚህ ሆኖ ቀለል ብሎ ሲሰራ ይሄ ጥሩ ግሩፕ ብዬ መዘንኩታል። And if you follow that process, you will 100% give a specific example
Employers are always looking for specific or behavioral responses to some of the interview questions. Okay, ና ሁልጊዜ በትክክል ቆንጆ ቀን ብለው አንድ ምሳሌ ብለው ይሄ ቆንጆ አብሮ ከቲም ጋር የሚሰራ ቆንጆ ምሳሌ ብለው አንድ መያዝ አለባቸው። Response. What makes a good team member? Effective teamwork is vital in any organization, and I feel what makes a good team member is ምን አለ ከሰው ጋር ተስማምቶ መስራትና በትክክል መስራት በጣም ጥሩ በኔ ሚዛኔ ጥሩ ነው አለ እና ጥሩ ቲም ወርክ የሚባለው አንደኛው ይሄ ነው አለ is having a dedicated leader first of all, an ability to focus on the end goal. አንደኛው የሚረዳ እኛን ግሩፕ ተብሎ ሊደር ብለው ያስቀምጡት ሰው እሱ ራሱ በትክክል የሚይዘው ሲሆን ነው እና እሱ ሲሻሻል ነው ability to focus on the end goal እና ሁለተኛው ደግሞ አንድ ነገር ሲጨረስ ይሄን ይመስላል የሚለውና ወደ መጨረሱ ስንሄድ ወደዛ ስንገፋ ራሳችን እሱ ጥሩ ይመስለኛል አለ great communication amongst team members and its leader እና ከነሱን ሊደር ብለው ያስቀመጡ ጋር ከነሱ ጋር ተስማምቶ ቁጭ ብሎ ማውራት መመካከርና በዛ መንገድ መስራት great communication amongst the team members and its leader, a comprehensive initial brief so that every member of the team knows what they are going to achieve and how they achieve the task. እና ሁሉ ሰው እንዴት አድርገው ያንዳንዳቸው ምን መስራት እንዳለባቸው ሲገባቸውና ስራቸውን ሳያውቁ እና አብሮ ሲሰሩ እንደዛ being supportive of the other team members. አንዳንዶቹ ሲሰሩ ሄዶ ካቃታቸውና እየተታገሉ ከሆነ እነሱም መርዳት አለ learning from any mistakes that were made during a task so that things አንድ ነገር ከተሳሳት ዛሬ ተመላልሽ የሱን ስሳሳት እንዳልኖር እሱ ማሻሻል things can improve for next time. A team is only as strong as its weakest link, and it is important እና ሁሉ ጊዜ ቲም ጉልበቱ የሚመዘነው በጣም ከነሱ ውስጥ ያለው ሰነፉን ከሱ ጉልበት እኩል ነው ስለዚህ ሰነፍ ካለ እነሱን ጎትቶ ላይ ካወጡት ሁሉም ጉልበታቸው እኩል ይሆናል important that everyone within the team works together and helps each other out. Number 7, can you give an example? ይሄ ደግሞ ሰባተኛው ነው የመጨረሻው ምሳሌ ነው can you give me an example of when you have worked well under pressure እና በጣም ችኮላ በጣም ሰዓቱን አሳንሰውበት ቃውን አሳንሰውበት ተታግሎ የሚሰራ ሰዓት ላይ በፕሬሸር ውስጥ ቁጭ ያለ ሰዓት ላይ እሱን አንድ ቀን example when you have worked እና አንድ ምሳሌ ብላ አንዱን ስራ አቀርብልኛል example of when you have worked well under pressure. Another common interview question. Here are some tips before we get into the sample. እና በስራውን ብቻ መስራት አይደለም በትክክል የሰራው ያንን ስራ ያናል እንደዛ ፕሬሸር ውስጥ ሆነ ግን በትክክል መስራት ነው Sample response. Try to give an example of when you've carried out a difficult pressurized task under strict time constraints. አንደኛው ሰዓቱ ሲያንስና ያንን ስራ ግን ማለቅ ያለበት በዚህ ሰዓት ተብሎ ማለት ምተኛበትን ሰዓት ሰጥቼው የሌላ አይነት ምሰራውን ያን ሌላ ምልሰራ ያስቀመጡትን ሰው ነገር ዞር አድርጌ ለሁሉም ሰዓት ለዚህ ሰጥቼ ጨረስኩበት ጊዜ ማለት ነው Give a specific example and don't forget to use the STAR technique in your response. So again, situation, task, action, result. በሶስት መንገድ ሁሉ ጊዜ እንደዚህ አይነት ነገር ሲመጣ በስታር ቴክኒክ ማለት መጀመሪያ ሲቹዌሽን ታስክ አክሽን ኤንድ ሪዛልት ነው መጀመሪያ ምን አይነት ነገር ነበር ሲቹዌሽን ነበር ከዛ ምን ሰራሁኝ ታስክ አረኩኝ ምን አይነት አክሽን መጣ ከዛ ጋር መጨረሻ ላይ መልሱ ምን ሆነ እና እሱን ተጠቀመዋል And the next response, the sample response I'll give you follows the STAR technique. So here's my sample response to can you give an example of when you've worked well under pressure? Yes, I can. I am often required to carry out time-sensitive tasks under pressure, but one particular
መልሱን ስጠኝ ሲባል በብዛት ጊዜ ሰዓት ምክንያቱም ሰዓት ያለንን በየቀኑ ያለንን ሰዓት መጠቀም አለብን ስለዚህ ብዙ መሰራበት ነው አንደር ፕሬሸር የሆነ ሰዓት በቆጠብ ያለ ሰዓት የተሰጠው ብዙ ስራዎች አሉና እነሱን በየጊዜው ነው አሁን አስተማሪ ቢባል ዛሬ ይሄን ቻፕተር መጨረስ አለብህ የሚሉ ናቸውና ያ ይቀርበበት ነው በግድ ቢሆን ያስተማሪ በየቀኑ ያንን ቻፕተር ከቨር ማድረግ አለበት ያንን ቻፕተር ከቨር ካላረገ የሚቀጥለው ጊዜ ለዚህ ሰዓት መስጠት አይችልም ስለዚህ ያስ ታይም ሴንሲቲቭ ብዙ ሰዎች እንደዚህ ይሰራሉ ስለዚህ ይሄ ለማንም ሰው መልስ መስጠት የሚችለው ነው ምሳሌ ያልከው particular incident springs to mind. I work in a large retail shop just outside of town. One Friday a few weeks ago my manager called a team meeting and he explained to all of us that a large delivery was due to arrive within a couple of hours time. Now unfortunately ይሄ የራሱ ምሳሌ ያቀረበ ነውና ይሄን ስኪፕ አድርጌ የሚቀጥለው ጋር እንሄዳለን Okay. Delivery, I immediately put my hand up and volunteered to help. I could see that he was slightly flustered and he clearly needed help from the team. Unfortunately, only myself and one other member of staff offered to help. However, we were both determined to do a good job for our manager and we immediately started planning how we were going to get the stock unloaded, checked and placed in store within the 1 hour time slot allocated. አንድ ጊዜ አንድ ምሰራበት ቦታ ላይ ታይም ሴንሲቲቭ እርዳታ ነበርና የኔ የራሴ ስራ አለኝ ግን ይሄንን ስራ በጣም ኢምፖርታንት ነው ይሄ መጀመሪያ ይለቅ ስላሉኝ ይሄን ትቼ ሮጭ አብሬ ረድቼ ተታግዬ ይሄ ስራ እንዲያልቅ አብሬያቸው ሰራሁኝና ያ በታይም ሴንሲቲቭ በፕሬሸር በጣም ሆኜ እዛ ላይ ያንን ስራ ጨረስኩኝ አለ We decided to play to each other's strengths. I would utilize my organizational and accuracy skills to check the stock as it came off the lorry. እና ሁላችንም ስራውን ወደ በተለያየ ቦታ ቆራረጥ ነውና እኔ በሚችለው በእውቀቴ አንዱን ስራ ሰራ የሚቀጥለውን በእውቀቱ ሰራ የሚቀጥለው እውቀቱ ሰራና ሁሉም ተባብረው ሲሰሩ ይሄ ስራ ወዲያው አለቃል Whilst my colleague would carry it all to the stock room as he was physically strong and extremely fit. As we progressed with the task, we communicated with each other to make sure we were working to the required standards and time frame. The end result was that we completed the task thoroughly with just 6 minutes to spare. This gave us time to report. አብረን ተባብረን ስለሰራን ይሄንን ዕቃ ከመኪና ውስጥ ማውረድ ዕቃውንና ቦታ ማስቀመጥ ማዘጋጀት ምን የሚለውን እሱን ጨርሰን 6 ደቂቃ ትርፍ አገኘናል አብረን ስለሰራን በግሩፕ አለ Back to our manager who thanked us for volunteering and working hard to achieve the goal. Okay, so that's the sample response. What I'd like you to do now, guys, is to click the link below this video and go direct to my website howtobecome.com where you Okay.